ሰላም እንዴት ናችሁ? ሰላም ይብዛላችሁ። አድቫንስድ ጃቫን ባለፈው ፓርት 1 ዩኒት 1ን አይተን ነበረ። አሁን ደግሞ ከሱ በመቀጠል ዩኒት 1 ፓርት 2ን እናያለን ማለት ነው። አሁን ባለፈው ጊዜ የቆምንበት ቦታ 2D ዳይሜንሽናል አሬ የሚል ቦታ ነው። አሁን ከሱ እንቀጥላለን ማለት ነው። ያው አብረን እንማማራለን እና ተከታተሉኝ። ኢን ጃቫ ይላል እዚህ ጋር ኢን ጃቫ a two-dimensional array is essential an array of arrays በጃቫ ውስጥ 2D ዳይሜንሽናል አሬ ማለት የአሬዎቹ አሬ ነው። ይሄ ወሳኝ የሆነ የአሬ አይነት ነው ለማለት ነው። In Java 2D arrays are stored as array ነው። 2D array ሚሞሪ እንኳን ሲይዝ ወይም ኤዶ ሚሞሪ ላይ ስቶር ሲሆን ወይም ኢኒሻላይዝ ተደርጎ ስቶር ሲሆን የአሬዎቹ እንዳሬ ማለት ደብል አሬ ሆኖ ነው ስቶር የሚሆነው እያለ ነው። It can be thought of a matrix where each element is identified by two indices, one for row and the other for the column ይላል። በ2D array ውስጥ አንደኛው ሁለት አሬይ ብለናል። አንደኛው ስለ row ነው፣ ሁለተኛው ስለ column ነው አይደንቲፋይ የሚያደርጉት። creating a 2D array ማለት የአሬዎችን አሬ ወይም 2D array እንዴት ክሬት እንደሚደረግ ነው የምናየው። To create a two-dimensional array, you define a data type followed by two sets of square brackets ይላል። 2D dimensional array create ስናደርግ you define a data type followed by two set of square brackets። ዳታ ታይፕ ማለት ኢንት ነው። ኢንት ከሆነ ተመሳሳይ ኢንት ነው እዚህ ጋር ኤሌመንቶች መሆን ያለበት። እዚህ ጋር ፍሎት ከሆነ ፍሎት ነው መሆን ያለበት ማለት ነው። በምንድነው ፎሎድ መደረግ ያለበት? በቱ ሴትስ በቱ ሴት ስኩዌር ኦፍ ብራኬትስ ይላል። በቱ ሴት ስኩዌር ኦፍ ብራኬትስ ይላል። ቱ ሴት ዋን ሴት ነው፣ ቱ ሴት ነው ማለት ነው። አክሰሲንግ ኤሌመንትስ ያ 2D ዳይሜንሽናል አሬን እንዴት ነው አክሰስ ማድረግ የምንችለው የሚለው ነው እዚህ ጋር የሚያሳየው። ቱ አክሰስ ኤሌመንትስ within the matrix array specify two indices, one for the outer array which represents the row and another for the inner array which represents the column። አክሰስ ለማድረግ መጀመሪያ ኢንዲሶቹ ሮው ላይ ያለውንና ኮለመን ላይ ያለውን አይደንቲፋይ ማድረግ አለብን ማለት ነው። ፎር ኢንስታንስ ያው ለመጀመሪያ ያህል ኢንት ብለናል። ይሄ 2D አሬ ነው። ይሄው ዳታ ታይፕ አለ ፎሎድ ባይ ቱ ስኩዌር ብሬስስ አለ ቫልዩ አለን ኢኒሻላይዝ ያድርገናል ማለት ነው። እዚህ ውስጥ ኢንት ታይፖች ናቸው የሚገቡት። ደብል ብሬስ ውስጥ ነው የሚገባው። ደብል ብሬስ ውስጥ ይገባል። ይሄው አንድ ብቻ ቢሆን እንኳን በዚህ ውስጥ ነበር የሚገባው። አሁን ግን ሁለት ስለሆነ ደብል ብሬስ ውስጥ ይገባል። ሲስተም ዶት አውት ፕሪንትልን ቫልዩስ አክሰስ ለማድረግ ብለናል። አክሰስ ለማድረግ ሲስተም ዶት አውት ፕሪንትልን ቫልዩስ የመጀመሪያውን የሁለተኛውን አውትፑት 7 ይሆናል አለ። ይሄው አውትፑቱ 7 ነው። ቼንጂንግ ኤሌመንትስ ቫልዩስ የኤሌመንቱን ቫልዩ ቼንጅ ለማድረግ you can modify the value of an element within the array values 129ን ስንት ብለን ነበር እዚህ ጋር 129ን አሁን ቼንጅ ያደረግነው ቫልዩ 12ን አሳይን ስናደርግለት ቫልዩ 9 ነው አለን። አሁን ደግሞ ከቀየርን በኋላ ስንጠራው ሲስተም ዶት አውት ፕሪንትልን ቫልዩስ 9 ይሆናል አለ።
ኢንስቴድ ኦፍ ዋት 7 እዚህ ጋር 7 አድርገናል። እዚህ ደግሞ ቀየርንለት ቫልዩን ኤን ማድረግ እንችላለን በ2D አሬ ውስጥ። ቀጣይ የምናየው ደግሞ ኮንትሮል ስትራክቸርስ የሚባሉት ናቸው። ኮንትሮል ስትራክቸር የሚባሉት ኢን ጃቫ control structures are constructs that follow you to alter the flow of your program based on certain condition or repetition. control structure የሚጠቅመው በጃቫ ውስጥ የፕሮግራምን ፎሎ እንደፈለክ ለመቆጣጠር ነው ይላል። the primary control structure in Java include ፕራይማሪ የሚባሉት ኮንዲሽናል ብራንችስ ኢፍ ኢፍ አንድ ባንድ እናያለን። ኢፍ የሚለውን ስንጀምር ዘ ኢፍ ስቴትመንት ኢዝ ፋንዳሜንታል ፎር ዲሲሽን ሜኪንግ። ይህን ውሳኔን ለመወሰን ኢፍ ስቴትመንት ወሳኝ የሆነ ፓርት ነው ይላል። ውሳኔ ለመወሰን ማለት ነው እናያለን። You can also nest and else blocks but keep ይሄን በኋላ እንመለስበታለን። ቀጣይ ፓርት ላይ ችግር የለውም እንመጣበታለን። switch useful when you have multiple cases to choose from ከብዙ ኬዞች ውስጥ አንዱን መምረጥ ስንፈልግ when you have multiple cases to choose from ከብዙ ኬሶች ውስጥ አንዱን መምረጥ ስትፈልግ ስዊችን ትጠቀማለህ። ያው ሲንታክሱ አለ። ሉፕስ ፎር ዋይል ኤንድ ዱ ዋይል ሉፕ የሚባሉት ናቸው። ቦዝ ሉፕስ ሪፒት ኤ ስፔሲፊክ ኮድ ብሎክ ማልቲፕል ታይምስ። ቦዝ ሉፕስ ሪፒት ኤ ስፔሲፊክ ብሎክ ማልቲፕል ታይምስ ነው፣ ሪፒት ያደርጋቸዋል ማለት ነው። ቀጥሎ ያለው ኮንዲሽናል ብራንች ውስጥ ኢፍ ነው። የኢፍ አጠቃቀም ሲንታክስ እንዴት እንደሆነ ነው የምናየው። the if statement in Java is used to conditionally execute a block of statements based on a specified condition። በኮንዲሽን ውስጥ ያለው ነገር ካረጋገጠ በኋላ በኤክሲኪዩት ብሎክ ምሎን እናያለን። በኤክሲኪዩት ብሎክ ውስጥ ያሉትን ስቴትመንት ነው የሚያወጣልን ማለት ነው። the syntax for the if statement is as follows። ሲንታክሱን ኢፍ አለንና ኮንዲሽን እንሰጠዋለን። ከዛን እንከፍታለን። statements to be executed is a condition is እኛ እንዲወጣልን የፈለግነው ስቴትመንት እዚህ ውስጥ ነው የሚጻፈው ማለት ነው። እዚህ ውስጥ ከዛን እንዘጋዋለን። እቹናት ሲንታክሷ የኢፍ ማለት ነው። ኤግዛምፕል ኢንት ኤክስ ብለናል። ኢንት ኤክስ 10 ካልን ኢፍ ብለን ኮንዲሽኑ ኤክስ ግሬተር ዘን 5 ነው አለን። ይኸውላችሁ ኤክስ 10 ነው ብለናል። ሶ በብሎክ ውስጥ ያለውን በዚህ ብሎክ ሲስተም ዶት ፕሪንትል ኤክስ ኢዝ ግሬተር ዘን 5 ዲሲሽን ሜኪንግ ነው። አሁን እዚህ ጋር ዲሲሽን ሜኪንግ እያደረግን ነው። ኤክስ ግሬተር ዘን 5 ኤክስ ኢዝ ግሬተር ዘን 5 ሚሊዮን አውጣልኝ እያልኩት ነው። ኦኬ በምን ውስጥ ያለው ኤክሲኪዩት ብሎክ በኤክሲኪዩት ብሎክ ኦፍ ስቴትመንትስ ኤክሲኪዩት ብሎክ ውስጥ ያሉትን ማለት ነው ነው የሚያወጣልን። ኢን ዚስ ኤግዛምፕል ኢፍ ዘ ኮንዲሽን ኤክስ ግሬተር ዘን ኢዝ 5 ኢዝ ትሩ the statements inside the curly braces will be executed and x is greater than 5 will be printed to the console ይላል። ሶ አሁን x greater than 5 ነው፣ x is greater than 5 ይላል። ትክክል ነው። 10 ስለሆነ x greater than 5 ትሩ ያወጣልናል ማለት ነው። ቀጣይ የምናየው ኮንዲሽናል ብራንች if else ነው። the if else a statement is used to execute a block of code if the same condition from the if statement is false አለ። ይሄ ምርጫ ሲሆን ነው። ሁለት ሲሆንብን አንደኛውን ወይ ሌላኛውን ለመምረጥ ምርጫ ሲሆን እና if ብለን else ስልን ነው የምንጠቀመው። ሲንታክሱ የዚህ ሲንታክስ
የዚህ ሲንታክስ ኢንት ዋይ ኢኳል 3 አለን። ሲንታክሱ ከኢፍ ጋር አንድ ነው። ኢልስን ብቻ ነው የሚጨምረው እዚህ ጋር። ኢፍ ይሄ ኮንዲሽን እየሰጠን ነው። ይኸው ኢፍ ኮንዲሽኑ ዋይ ግሬተር ዘን 5 ብለናል። ኢፍ ከዛ ከርሊ ብሬሱን ኦፕን ያደረግንን ኤክሲኪዩት የምናደርገው ስቴትመንታችን ይኸው እዚህ ነው ያለው። ከዛ እንዘጋለን። ምክንያቱም እዚህ ጋር ዋይ ኢስ ግሬተር ዘን 5 ካለን ኢልስ ኢፍ ውስጥ ኢልስ ስለሚገባ እንዘጋለን። ኢልስ ብለን እንከፍታለን። ከዛ በኋላ ሌላኛው ምርጫችን ዋይ ኢስ ኖት ግሬተር ዘን 5 እሱን ከጻፍንም በኋላ እንዘጋለን። In this case, if y is greater than 5 is false, the statements inside the else block will be executed. በዚህ ውስጥ ያለው if y greater than 5 ከሆነ is false, the statement inside the else block will be executed. በዚህ ውስጥ ያለው execute ሊሆንልናል ከ5 በላይ መሆኑ ውሸት ከሆነ፣ ካልሆነ ደግሞ ትሩ የሚለው ይወጣልናል ይላል። ሌላው ኮንዲሽናል ብራንቻችን ኢልስ ኢፍ ነው። ኢልስ ኢፍ የሚባለው ኢን ጃቫ ዘ ኮምቢኔሽን ኦፍ ኢፍ ኤንድ ኢልስ ኢፍ ስቴትመንት ኢዝ ዩዝድ ዌን ዩ ሃቭ መልቲፕል ኮንዲሽንስ ቱ ቼክ ኤንድ ዩ ዋንት ቱ ኤክሲኪዩት ዲፍረንት ብሎክስ ኦፍ ኮድ ቤስድ ኦን ዘ ኢቫሉዌሽን ኦፍ ዘ ኮንዲሽን። ይህ ማለት ብዙ ምርጫዎች ብዙ ኮንዲሽኖች ሲኖራችሁ ማለት ሁለት ያው ለሁለት ኢፍ ኢልስ ነው የምንጠቀመው። ግን ኢፍ ኢልስ ኢፍ የምንጠቀመው በቃ ከሶስት እንዲህ ብዙ ሲሆን ማልቲፕል ሲሆንባችሁ ይሄንን እንጠቀማለን እያለ ነው። ለምሳሌ የሆነ ግሬዳውን ሲሰራ የሆነ ሰው ግሬዱን ታስገባለህ 90 ካመጣ ኤ ስጠው ትላለህ። ከዛን ኢልስ ኢፍ ብለን 85 ካመጣ ኤ ማይነስ ስጠው እያልክ የምንሄደው ነገር ነው ኢልስ ኢፍ የሚባለው። ያው ቀጣይ እናያለን በፕሮግራሚንጉ። If else if structure allows you to create a series of conditions and the first one that evaluates to true will have its own corresponding block of code executed ይላል። እያንዳንዱ ሲሪየስ የሆነ ኮንዲሽንን ይፈጥራል ለማለት ነው። each if or else if block contains a condition ነው። እያንዳንዱ if እና else if ኮንዲሽኖች የራሳቸው የሆነ ኮንዲሽን አላቸው ነው የሚለው። if the condition in the if block is true, በኢፍ ውስጥ ያለው ትሩ ከሆነ the statement within that block will be executed. otherwise else if ውስጥ ትክክል ያለ ከሆነ እሱ ይወጣል፣ else ውስጥ ያለው ትክክል ከሆነ እሱ ይወጣል እያለን ነው። አሁን ሲንታክሱን እናያለን። ሲንታክሱ ኢፍ ብለን ከኢፍ ጋር የተያዘ ነው። ኢፍ ብለን ኮንዲሽን ሰጥ ነው። ከዛን ከርሊ ብሬሱን ኦፕን አደረግነው። statements to be executed if condition is true አለን። ቀጣይ ዘጋ ነው። else if አለን። ኮንዲሽናችንን ተጠቅመን አሁን ደግሞ ኢልስን እዚህ ጋር ተጠቀመን። እንዲህ ያለ ነው የሚሄደው እናያለን። በችግር የለውም በኮዱ። ቀጥሎ ያለው ስቴትመንታችን ስዊች ነው። ስዊች ስቴትመንት is evaluate the expression once ይላል። አንዴ ነው ኤቫሉዌት የምናደርገው። አንድ ኬዝን ነው የምንመርጠው። ከብዙ ኬዞች ውስጥ አንድ ኬዝን መምረጥ ስንፈልግ ስዊችን እንጠቀማለን ማለት በኬዝ ምክንያት it compares the value of the expression with the values of each case። የምንፈልገውን ቫልዩ ከእያንዳንዱ ቫልዩ ኬዞች ጋር ኮምፔር ያደርግልናል። if match is found the switch block of code executed ይላል። ከተገኘ የምንፈልገው ነገር ከተገኘ በዛ ውስጥ ያሉት ኮድ ኬዝ አውት ይሆንልናል። the break keyword is used to exit the switch block after executing a case ይላል። ይሄ ብሬክ ኪቦርድ የሚባለው ስዊች ብሎክን ኤክሲኪዩት ለማድረግ
ኤክዚኪዩት ከደረገ በኋላ ኤግዚት ለማድረግ ነው የሚጠቅመን። ዘ ዲፋልት ኬስ ኢስ ኦፕሽናል ኤንድ ራንስ ዌን ኖ አዘር ኬስ ማች ይላል። ዘ ዲፋልት ኬስ ኢስ ኦፕሽናል እንደ ራንስ ዌን ኖ አዘር ኬስ ማች ይላል። መጨረሻ ላይ ስንጠቀማት ሌላ ኬዝ ከሌለ ነው ዲፎልት የምናስቀምጠው ማለት ነው። አሁን በኢፍ ውስጥ ግን መጨረሻ ላይ የሚቀመጠው ኢልስ የሚለው፣ እዚህ ግን ዲፎልት ስዊች ውስጥ ዲፎልት የምትለዋ ነች። ኤክስፕሬሽን ወይም ሲንታክስ ወይም ስዊች አለን ማለት እንደ ኢፍ ስቴትመንቶች አንድ ናቸው። እዚህ ኢፍ እንላለን፣ እዚህ ኤክስፕሬሽን ማለት ኮንዲሽን ነው። ያው ስዊች ብለን ኤክስፕሬሽን አለን። ኬዝ አልነው። ኬዝ ቫሊዩ 1 ኮቱ ኤክስፕሬሽን ማች። ከዛን እዚህ ጋር ኬዙን አስቀምጥንለት ብሬክ አናሉ ኬዝ 1 ዘጋን ማለት ነው። አሁንም እንቀጥላለን። ኬዝ 2 እንላለን። ከጻፍን በኋላ ብሬክ እንላለን። ኬዝ 3 ከጻፍን በኋላ ብሬክ። ከዛም መጨረሻ ላይ ዲፎልት የምትለዋ ነች የምትጻፈው ማለት ነው። አሁን እስቲ በኤግዛምፕል ዋኔና ኢንት ዴይ 4 ካለን እኛ የምንፈልገው ኢንት ዴይ 4ን ከሆነ በስዊች ውስጥ ቱስዴይ ብለን ስዊች አለን። ስዊች ይኸው ኤክስፕሬሽኑ ምንድን ነው? ዴይ ነው። የኛ ኤክስፕሬሽን እዚህ ጋር ዴይ ነው። ኬስ 1 ሲስተም ዶት አውት ፕሪንት ማንዴይ። ኦኬ ብሬክ አለን። ኬስ 4 ሲስተም ዶት አውት ፕሪንት ሰርችዴይ። ብሬክ አረግነው ዲፋልት እያልን የመጨረሻው ደግሞ ኢንቫሊድ ዴይ እንላለን ማለት ነው። ያው እንደዚህ ነው። እዚህ ጋር ኢልስ እንደምንጠቀም ነው በኢፍ ስቴትመንት ውስጥ። እዚህ በዲፎልት ነው የምንዘጋት በስዊች ውስጥ ማለት ነው። The break statement prevents fail through behavior executing subsequent cases after a match ይለናል። The default case handles situation where none of the space cases match ይላል። ምንም የሚገኝለት ኬስ ከሌለ ነው ይሄን የምንጠቀምበት። Write a Java program that prints letters grids based on በእኚህ ቫሊዎች ውስጥ ያለው ይህን ቫሊዩ ስንጠቀም በኢልስ ኢፍ ነው የምንጠቀማት። ኢልስ ኢፍ እያለን ነው የምናወጣው። ይህን እንሰራዋለን በፕሮግራሚንግ ችግር የለውም። ቀጣይ ኔት ቢንስ ጭነን በዛ ላይ እናያለን፣ እንዴት እንደሚጫንም በዛው እናያለን ማለት ነው። ቀጣያችን ኮንትሮል ስትራክቸር ወይም ኮንዲሽናል ብራንቻችን ሉፕ ነው። ሉፕ allow you to repeat a set of instruction as long as a specified condition remains true ይላል። ሉፕ የሚጠቅመን የሆነ ፕሮግራማችንን ስትራክቸራችንን ሪፒት ለማድረግ ደጋግሞ እንዲያወጣልን ለማድረግ ነው። ብዙ ጊዜ ይጠቅመናል። ያው እናያለን። ፎር ሉፕ ከሉፕ አይነቶች ውስጥ አንደኛው ፎር ሉፕ ነው። the for loop provides a concise way to write a loop structure ነው። የሉፕ ስትራክቸር ለመጻፍ ነው። ሉፕ የሚጠቀማቸው ሲንታክሶች ኢኒሻላይዜሽን፣ ኮንዲሽን ቴስቲንግ ኤንድ ኢንክሪመንት ወይም ዲክሪመንት ነው። ይሄው እዚህ ጋር ፎር ብለን ፎር ካለን በኋላ ኢኒሻላይዜሽን እንላለን። ሴሚኮሎን ቴስቲንግ ኮንዲሽን ኢንክሪመንት ወይም ዲክሪመንት ስቴትመንታችንን እናስቀምጣለን ማለት ነው። ከዛን እንከፍታታለን። ስቴትመንት ከጻፍን በኋላ እንሰካለን ማለት ነው። ፎር ብለናል። ይኸው እዚህ ጋር አሁን በሲንታክሱን ሄደና ፎር ኢንት ጄ ኢኳል 0 ካለን ኢኒሻላይዝ እያደረገን ነው። ሴሚኮሎን ጄ ሌስ ዛን ኦር ኢኳልስ ቱ 10 ካለን ቴስቲንግ ኮንዲሽን እያደረገን ነው። ምን ያለው ከምን በታች ማለት ቴስት እያደረገን ነው። ሴሚኮሎን ኢንክሪመንት ወይ ዲክሪመንታችን ደግሞ ጄ ፕላስ ፕላስ እያለን ነው፣ እየጨመረን ነው ማለት ነው። ኢንክሪመንት እያደረግን ነው። ሲስተም ዶት አውት ፕሪንት ጄ አውጣለን ስንለው ይኸው አንድ እየጨመረ እስከ 10 እና ከዛ በታች እስከዛ ይሄድልናል ማለት ነው። 0 1 2 3 እስከ 10 ይሄ ያወጣልናል ማለት ነው። ቀጣይ ኮንዲሽናል ብራንቻችን ዋይል ሉፕ ነው። ዋይል ሉፕ ኤክሲኪዩት a block of code while a given boolean condition is true። የተሰጠን ቡሊያን ትሩ ሲሆን ዋይልን እንጠቀማለን። የዋይል ሲንታክስ ዋይል ካለም በኋላ ቡሊያን ኮንዲሽን
ከዛን ስቴትመንት እንዘጋለን። the while loop is an entry control loop checks condition before execution አላል ወላችሁ the while loop is an entry control loop checks condition before execution ይሄ while ኤክሲኪዩሽኑን ሳይጀምር በፊት ነው ቼክ የሚያደርጋቸው ሉፑን ማለት ነው። ሉፑን አሁን ለምሳሌ እዚህ ጋር ኢንት አይ 0 ብለናል ኢኒሻላይዝ አደረግን። ከዛ ወደ ሲንታክሱ ስንመጣ ዋይል አለን ቡሊያን ኮንዲሽኑ አይ ሌስ ዛን ኦር ኢኳልስ ቱ 10 አለን። ሉፕ ስቴትመንቱ ሲስተም ዶት አውት ፕሪንት ኤል ነው። ስቴትመንቱን እዚህ ጋር ኢንክሪመንት አደረግነው። ከያኛው የሚለያየው ያኛው ፎር ሉፕ እዛ ውስጥ ነው የሚጨርሰው። ዋይል ግን እዚሁ ነው ይኸው እዚሁ ጋር ነው እንትን የሚለው ከዛን ዘጋ ነው የሚያወጣልን ከያኛው እኩል ነው። ምንም እንትን የሚለው ነገር የለም ማለት ነው። ከዚህ ጋር አንድ ይወጣልናል። ቀጥሎ የምናየው ዱ ዋይል ሉፕ ነው። ዱ ዋይል ሉፕ ኤክሲኪዩትስ ኤ ብሎክ ኦፍ ኮድ አት ሊስት ዋን even if the condition is false ይላል። ያኛው ዱ ዋይሉ ኮንዲሽኑ ትሩ ከሆነ ነው። ይሄ ግን ኮንዲሽኑ ፎልስ ከሆነ ነው የምንጠቀምበት። it checks the condition after executing the statement ይላል። it checks በዋይል ውስጥ before executing the statement ነው። እዚህ ዱ ዋይል ውስጥ ግን it checks the condition after executing the ኤክሲኪዩት ራን ካደረገ በኋላ ነው ቼክ የሚያደርግልን። ሲንታክሱ ዱ አለን። ዱ ብለን ብሬስ ከፈትን፣ ስቴትመንት ጻፍን፣ ብሬሱን ዘጋን፣ ዋይል ብለን ኮንዲሽን ተጠቅመን the do while loop is an exit control loop checks condition after execution ነው። ቀደም እንዳልኳቸው ነው። ያው ኤክሲኪዩት ካደረገ በኋላ ነው ቼክ የሚያደርገው። ኤግዛምፕሉ ኤክሲኪዩሽን ኤግዛምፕሉ ኢንት ብለን ኬ እቺ ኢኒሻላይዝ እያደረግና ነው። ወደ ሲንታክሱ ስንመጣ ዱ አለን ከፈትነው፣ ስቴትመንት ስንጽፍ ሲስተም ዶት አውት ፕሪንት ኤልን ኬ አለን ኬ ላውጣለን አለን። ስቴትመንት ነውንም እዚህ ጋር አልዘጋ ነው ማለት ነው። ኬ ፕላስ ፕላስ ኢንክሪመንት እያደረግን ነው። አሁን ወደ ሲንታክሱ ዘጋ ነው። ዋይል አይለን ኮንዲሽኑ እዚህ ጋር ኬ ሌስ ዛን ኦር ኢኳልስ ቱ 10 አለን ማለት ነው። ኮንዲሽኑ ይሄ ነው። የኮንትሮል ስትራክቸር ኢፍ ስቴትመንትን በፕሮግራሚንግ ቀጣይ ጊዜ እናያለን። እንዴት እንደምንጭን በዛው አይተን ጃቫ ኤዲተራችንን ጭነን ማለት ነው። ለዛሬው ዩኒት 1 ፓርት 2 በዚህ ላይ ያበቃል። ቀጣይ ዩኒት 2 ወሳኝ የሆነ ፓርት አድቫንስድ ፕሮግራሚንግ አብረን እናያለን። ሰላም ሁኑ።